የኦሮሞ ህዝብ ለነጻነት ለኩልነትና ለፍትህ ባደረገው የዘመናት ትግል ውስጥ ሁሉ ቦታ ያላቸው በጀነራል ታደሰ ብሩ 100ኛ ዓመት ልደት ባላቸው በተለያየ ዝግጅቶች ለማክበርና ለመስከረና ለማክበር ዝግጅት ያደረገን እንገናኛለን። ብርጋዴር ጀነራል ታደሰ ብሩ በብዙ የኦሮሞ ህዝብ ትግል አባቶች ዘንድ የኦሮሞ ብሔርተኝነትን ንቃተ ህሊና አመንጭ ተብለው ይታወቃሉ። ብርጋዴር ጀነራል ታደሰ ብሩ በተለይ ትምህርት ለሰፊው ህዝብ ተደረገ ለሰፊው ተደራሽ እንዲሆን ያደረጉት ጥረትና ተጋድሎ ለየት ያለ ቦታ ይሰጣቸዋል። የተማረ ሰው መብቱን ይጠይቃል በተሰኘው አባባልም ይታወቃሉ። የሰው ልጅ መብትና ክብር ለመጠበቅና ለማስከበር ትምህርት ምን ያህል ጠቃሚ መሆኑን በመገንዘብ ለዚህም ህይወታቸውን የሰጡ መሆናቸውን ልዩ ያደርጋቸዋል። ብርጋዴር ጀነራል ታደሰ ብሩ ፋውንዴሽን ይህን ክብረ በዓል በልዩ ሁኔታ ለማክበር ከተለያዩ አባላት ጋር በትብብር መስራት ላይ ይገኛል። ዛሬም እናንተን ጋዜጠኞች የሚዲያ ተቋማት መጋበዝ የፈለግነው በክብረ በዓሉ ምክንያት የተሰናዱ ለሚገኙ ልዩ ልዩ ዝግጅቶች እንድታውቁ በማሰብ ነው። ሁለተኛ አበይት ምክንያቶች ብርጋዴር ጀነራል ታደሰ ብሩ 100ኛ ዓመት ክብረ በዓል የምናከብረው በሁለት አይነት ጉዳዮች ምክንያት ነው። የመጀመሪያው የዛሬው ትውልድ የዚህን ታላቅ ሰው ታሪክና ስራ አውቆ ከርሳቸው የተመክሮ እንዲማር ነው። በተለይ የኦሮሞ ህዝብ ትምህርት ያገኝ ዘንድ ብርጋዴር ጀነራል ታደሰ ብሩ የነበራቸው የጋለ ስሜትና ያደረጉት ብርቱ ጥረት ሊታወስና ሊዘከር ይገባል። ሁለተኛው በርሳቸው ስሜት ቋቋመ የጀነራል ታደሰ ብሩ ፋውንዴሽን በመባል የሚታወቀው ተቋም ለመደገፍ ነው። ይህን ትልቅ ስራ የወጠነው የጀነራል ታደሰ ብሩ ፋውንዴሽን እጅግ የሚያኮራና ትልቅ ስራ አቅዶ እየሰራ ነው ያለው። ከዚህ በፊትም በተለያየ ሁኔታ ለተለያዩ አቅመ ደካሞች ድጋፍ ሲያደርግ የነበረ ድርጅት ነው። ይህ ተቋም ይህ ፋውንዴሽን አሁን የጀመረውን በርካታ አክቲቪቲዎች ስራዎች በመላ ኦሮሚያ ስለሚዳረስ በተለይ ደግሞ የኦሮሚያ ባህልና ቱሪዝም እንደዚሁም በከተማ በወረዳ በዞን ያሉ የኛ መዋቅሮች ይሄን ስራ ከግብለ ለማድረስ አስፈላጊውን ድጋፍ እንዲያደርጉ በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። እንግዲህ ይሄ ፋውንዴሽን ትልቁ አላማው የተማረ እንደዚሁም ለሀገር የሚሆን ብቁ ዜጋ ማምረት ስለሆነ ትላንትና ይሄ ጀግና ተሰዋለት አላማ ይሄ ፋውንዴሽን ደግሞ አስቀጥሎ ለቀጣዩ ትውልድ ለማውረስ በርካታ ስራዎችን እየሰራ ስለሆነ ማንኛውም መንግስታዊም መንግስታዊ ያልሆነም አካል ይህን ብርቱ ስራ ማገዝ ከጎን መቆም ስለሚያስፈልግ በዚህ አጋጣሚ እስካሁን ላደረሳችሁት ስራ በኦሮሚያ ባህልና ቱሪዝም ቢሮ ስም ከልብ ፋውንዴሽኑን እንደዚሁም ሌሎች አጋር ሰዎችንም ማመስገን እፈልጋለሁ። ይሄ ፕሮግራም የተዘጋጀው በኦሮሚያ ክልላዊ መንግስት ፕሬዝዳንት ጽህፈት ቤት እና ከኦሮሚያ ባህልና ቱሪዝም ጋር በመተባበር ነው። ምክንያቱም ጀነራል ታደሰ ብሩ ከፊደል ሰራዊት ጀምሮ የሰዎችን መብት እስከማስከበር ለዚች ሀገር ለዛሬቷ ኢትዮጵያ ዋጋ የከፈሉ ሰው ስለሆኑ በዚህ ደረጃ እንዲታሰቡና እንዲከበር ታምኖበት ነው ይሄ ፕሮግራም የተዘጋጀው ማለት ነው። ዝግጅቱ አራት ነገሮችን ነው የሚያካትተው። መጽሐፍት ምረቃ፣ ራሱን የቻለ ሩጫ በ46 የኦሮሚያ ከተሞች፣ የቴሌቪዥን ጥያቄና መልስ ውድድር በጀነራሉ ህይወት ዙሪያም እና አጠቃላይ በትምህርት ዙሪያ ያጠነጠነ እና የመጨረሻው የእሳቸው ድሮ ያሳለፉትን ገድል የእሳቸው አልባሳት የተለያዩ ቁሳቁሶችን የሚያካትት አውደሪ በዚህ በአዲስ አበባ ውስጥ ይደረጋል። መጨረሻ ይህን ፕሮግራም የምናከናውነው ሚኒመም በስምንት ሳምንታት ውስጥ ተብሎ ነው የታቀደው ማለት ነው። ይሄ ነው የመጽሐፉ ርዕስ፣ ከደነነ እስከ ፍንፍኔ ብርጋዴር ጀነራል ታደሰ ብሩ ይላል። ደነነን የምታውቁ ከሶማሊያ ከጣሊያን ጦር ለዚች ሀገር ከፍተኛ ዋጋ የከፈሉ ናቸው። የዚህ ሀገር ከፍተኛ የጦር አዛዥም የነበሩ ናቸው እና ብዙ ነገር ነው ዋጋ የከፈሉትና ከዛ እስር ቤት እስከ ህይወታቸው ከደነነ እስከ ፍንፍኔ የሚለው ርዕስ ነው የተሰጠው እና አዲስ ነው ይሄ ርዕስ። እስካሁን ደነነ ምንድን ነው እንዴት ነው የሚለው እስካሁን ተብራርተው አያውቅም ማለት ነው። ስለዚህ ይሄ ነው። ሁለተኛ ከዚህ አላማው ምንድን ነው? ይሄ ሁሉ ዝግጅት ሲደረግ
ምን ለማስም ገንዘብ ነው የሚለውን በትንሹ ለማንሳት አንደኛ አገራችን ኢትዮጵያ እዚህ ላይ ደረሰችው የብዙ አባቶች የትላንት የነበረውን ተጋድሎ በዛ ውስጥ አልፈን እዚህ መድረሳችንን አዲሱን ትውልድ ለማስገንዘብ ነው። ስለዚህ እሳቸው ምን አድርገዋል? በተለይ በፌደራል ሰራዊት ላይ ሁሉም ሰው ይማር። ሩጫውን ኦሮሚያ ላይ የሚደረገው ጠቅላላ አሁን 46 ከተሞች ሜቢ አዲስ አበባንም ሊያጠቃልል ይችላል። ሞቶ ሁሉም ሰው ይማር የሚል ነው። በፌደራል ሰራዊት ውስጥ የከፈሉት ሁሉም ሰው ትምህርት ቤት መሄድ አለበት፣ መማር አለበት። የተማረ ሰው ነው ስለ ዲሞክራሲ የሚያወራው። የተማረ ሰው ነው ስለ እኩልነት የሚያወራው። የተማረ ሰው ነው መብቱን የሚጠይቀው ብለው በዛን ዘመን ላይ እሳቸው ያስተላለፉትን ሞቶ ተጠቅመን ነው ይሄንን እንትን የምናደርገው ማለት ነው። ያታደሰ ብሩን ለማስተዋስ ነው። የመቶኛ አመታቸውን ለማክበር ነው። ብንችል ኖሮ የመቶ ትውልድ ቀን አይደለም ትውልድ አመት ነው የምናከብረው። አመቱን በሙሉ ፕሮግራም አውጥተን ለናስተዋውሳቸው እንፈልግ ነበር። አሁን በተወሰነ ሁኔታ ቅድም እንደተነገራችሁ የተለያዩ ዝግጅቶች አሉ። ለሳምንታት የሚሄዱ እና ስለመጣችሁ እናመሰግናለን።